चले गलो मुटी घोसले मानिज अखुले मिस टूरिज्म ओरोमिया इमाना गुडान खानि टिकेनम अलखानि गुया चराक्ते दुबिस्ते ककौम समेता शेतिन टूरिज्मी ओरोमिया रत जिजिरम गुमा चमेता शेति ककौम सि ओलानान इमाना ओलानान खानि टिकेनमाचुर मिस टूरिज्म ओरोमिया जचुनकुन इमाना अड्डाकाबो ऑफकेसति होचि गुडा तुरा एगम ወረ ከነሰደን ከሳ እሸን እሸይ ተቆጣ ሽልማታችንን የምትሰጥልን ሞዴል እንዲሁም የውበት ተወዳዳሪ ቢታንያ ዮሴፍ የሳለ ደጋጎ የልጅ ልጅናት የሳለ ደጋጎ የልጅ ልጅምናት እጋ ጎቱማን መንዋት ዱቢከኛ ረቴፓ ነመሴናተውን ነመዋ ሆጀቴ ደርቤታውን አከስበክታ ቢታንያ ዮሴፍ ሞዴል አፍ ዶርጎምቶ ሚጠግና ቢታንያ ገረነኑ ፋድፍቱ ኑቆፔስ ቆፔሳ ኮት ሾ ክራውኒን ሚስ ቱሪዝም ኦሮሚያ ዳፍ ቆፓኤስ አስጅራ ከነፈካታ ይሄንን ይመስላል አሸናፊዋ በጭንቅላቷ ላይ የሚቀመጠው ክራውን ነገር ግን ከሱ በላይ የዚህን የትልቅ ህዝብ የቱሪዝም አገልግሎት ተከሻው ላይ ይዛ ነው የሚሆነው ይሄ ማለት ግን እሷ ተከሻ ላይ ብቻ ነው ማለት አይደለም መላ ኦሮሚያ መላ ኢትዮጵያ የዚህ የኦሮሚያ ቱሪዝም ያገባዋል ፕሮሞት ማድረግ ለነሱ ብቻ የተቀመጠ አይደለም አይሄም ነው ምንም ያቆጣ እየ አከሶያ ወሬን ጆሌ ከነ መዳሉዳን ህርማተን ሁንደከሰን ጉዳስን ገለቴ ፈና ኡልፋዳስን እንጀና ትጋፈተውማ ኦላና ፍደተኒ በአተን ዋንቴፍ ኑጅራዳ የሮብራቲፊ ሰከሶ ባሬት ፎሮሙ በይበየ መገለ ገሎሙ ዲዞ ሰለማኒ ጀኩሊ
inchi fentu tourism aromia zara kula ma kula afrika kompa barambarane adela ni se ሽልማት በዳሳ አዳት ከንደርቢኑ ታ ለሊሴ ዶጋ ኮሚሽነር ኮሚሽኒ ቱሪዝሚ ኦሮሚያ ገረነ ዱፈኒ ደርጎ ሞአቱ ሚስ ቱሪዝም ኦሮሚያ ከስመስ ወሬን ለመፋፍ ሰደፋ በአኒፍ ኬና አዳ በዳሳ አዳ ኑኒ ለምበክኑ ባየ አዳ ከናንድራ ሙፍዳ ከዚህ በፊት በተደረጉ የቁንጅና ውድድሮች ባልተለመደ ደረጃ ባልተለመደ መንገድ ታሪካዊው በሆነው ቀን ላይ ታሪካዊ ስጦታ ነው ሽልማቱ ሽልማቱ ማለቀዳ ከናፉ ከንተኮፋ ባቴራ ጀልቀም ሶስተኛ ከወጣችሁ ነው ምን ጀምረው ሽልማቱን ሶስተኛ ከወጣችሁ ላይ ነው ምን ጀምረው ሽልማቱን የገንዘብ ሽልማት ነው ሶስተኛ ለወጣችሁ 50 ሺህ ብር ሰደፋ አባቴ ብሪ ኩመሸንተም ብሪ ኩመሸንተማ ከንከነሙ ሰደፋ ከንባቴ በአሰከይ ፍረድ ከን ለመፋባቴ ፍሞ ቆይ ሰድሮ ሞዝ ኦቶንዴ ምን ሰርፕራይዚንግ ብራርጋሚ ሳምብራ ሰርፕራይዚንግ ተመደበላጀ ኮሚሽኒን ቱሪዝሚ ኦሮሚያ ዋን ማዳ ኡማይራ በረን እጋ ወረሞተኒፍ ጃፍ ስድስት ወር እሺ ያህል የሚሆን የሞዴሊንግ ስልጠና በአሜን የሞዴሊንግ ስልጠና በነጻ ተሰጥቷቸዋል በሐዋሳ በአዳማ በቢሾፍቱ በመረጡት ብራንች አሜን ሞዴሊንግ ስኩል እናመሰግናለን ከለመፋባቴ ፍሞ ብሪ ኩመቶርባተ ሚሽን ብሪ ኩመቶርባተ ሚሽን ሰባ አምስት ሺህ ብር ሁለተኛ ለወጣችሁ ተወዳዳሪ 75,000 ብር ከንተኮፋ ባቴ ሚስ ቱሪዝም ኦሮሚያ ሀሊማ አብዱል ሽኩር ብሪ ኩመዲበቶኩ 100,000 ብር አንደኛ ለወጣችሁ ሚስ ቱሪዝም ኦሮሚያ ተኮፋ ጉዳ ገለቴፈና አዴ ለሊሴዱጋ ኡልፋዳ ገረቴ ሶኬሰኒት ዴሙ ደንዴሱ ገለቶማ ሞዴል አፊ ድርጉምቱ ሚዳግና ቢታኒያ ዮሴፍ ጉዳ ሲገለቴፈና ረዴቢዩዳን ድርጉምቶታን ሞአቶታን ወገገመደንጀናን ከበጀምቶተ ዳወቶተ ኬኛ ተምሳስኒ ከለቲዳን አሽ ሆቴል ሸራተን ራስን ብራጋ ሀቱ ሪጋገረቱ